የዓለማችን ባለረጅም ተረከዟ ሴት ልጆች የእናንተ ግር ተረከዝ ምን ያህል ነው? መጠኑ ትንሽ ነው ወይስ ትልቅ? እስኪ ተመልከቱት። ዛሬ የምናስተዋውቃችሁ ከሁላችንም እግር የበለጠ ትልቅ ተረከዝ ያላት ሴት ናት። ታኒያ ሃልበር ትባላለች። እድሜዋ 39 ነው። የምትኖረው በአገር አሜሪካ ነው። ቁመቷም ረጅም ሲሆን ነገር ግን ልክ እንደ ሌሎች ሰዎች አይነት ተረከዝ የላት። በረጃጅም ተረከዞቿ ምክንያት የሚሆናትን ጫማ ለማግኘት ብዙ ጊዜ ትንከራተታለች። ታኒያ የቀኝ እግሯ ተረከዝ 33.1 ሴንቲሜትር ርዝማን ያለው፣ የግራ እግሯ ተረከዝ ደግሞ 32.5 ሴንቲሜትር ርዝማን ያለው። በአንድ ወቅት የሴት ጫማ በማጣቷ ምክንያት የወንድ ጫማዎችን ታደርግ እንደነበረ ትናገራለች። በዚህ ተረከዟ አማካኝነትም ጊነርስ ወርልድ የዓለማችን ባለረጅሟ ተረከዝ ሴት ሲል አስፍሯታል። በአሁኑ ሰዓትም ጫማዎችን በልኳ የሚሰሩላትን ሰዎች በማፈላለግ ከአንድ ጫማ ከሚሰራ ድርጅት ጋር በመነጋገር የሚስማማትን ጫማ ማግኘት ችላለች። የዓለማችን ባለረጅም ተረከዟ ሴት